እንደምናላችሁ የኢቤሲ አዲስ ነገር የኩለ ቀን የዜና ጥንቅራችንን ይዘን ቀርበናል በአለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥ ናቸውን ነው የምናሰማችሁ ቀኑ ዛሬ የካቴት 15 ቀን 2013 ዓ ም ነው ውቢት ያደረጋልነኝ መልካም ቀን ይሆንላችሁ በኒውዮርክ ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ ሰጪና ተሟጋች ቡድን መመስረቱ ተነግሯል በተባበሩት መንግስታት ድርጅት የኢትዮጵያ አቋሚ መልእክተኛ አምባሳደር ታዬ አጽቀ ስላሴ በማህበራዊ የትስስር ገጻቸው እንዳስታወቁት የግድቡ ድጋፍ ሀሳብ ና ተሟጋች ቡድኑ ከማህበረሰቡ ከሲቪል ማህበራት ና ከምሁራን የተውጣጡ የተለያዩ ባለሙያዎችን ያቀፈ ነው የተሟጋች ቡድኑ ምስረታ የተከናወነውም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በተገኙበት መሆኑንም አምባሳደር ታዬ ጠቅሰዋል በጦር ኃይሎች ጠቅላይ ታማዦር ሹሙ ጀኔራል ብርሃኑ ጁላ የተመራ የመከላከያ ሚኒስቴር ከፍተኛ የልኡካን ቡድን ከጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ለአቡዳቢ የአልጋ ወራሽ ና የተባበሩት አረብ ኤምሬት የጦር ኃይሎች ምክትል ጠቅላይ አዛዥ ልኡክ ሼክ መሐመድ ቢን አድርሷል በዚህ ወቅት ጀኔራል ብርሃኑ ጁላ እንደተናገሩት በኢትዮጵያ ና በተባበሩት አረብ መካከል ያለው ግንኙነት በሁሉም ዘርፍ እየተጠናከረ እንደ መምጣቱ መጠን በሁለቱ ሀገራት የመከላከያ ተቋማት መካከል ያለው ግንኙነት በዚያው ልክ እየተጠናከረ አድማ ሱም እየሰፋ መሄዱን ጠቅሰዋል ሉል ሼክ መሐመድ ቢን ዛይድም በበኩላቸው ከጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ከተቀበሉ በኋላ የሁለቱ ሀገሮች ግንኙነት የሁለቱንም ሀገራት ህዝቦች ተጠቃሚ ስለሚያደርግ ሀገራቸው ከኢትዮጵያ ጋር ያላት ግንኙነት ይበልጥ እየተጠናከረ እንዲሄድ ቁርጠኛ አቋም እንዳላት ተናግረዋል ሉሉ አክለውም የሀገራቱ ግንኙነት በኢኮኖሚ በትምህርትና ቴክኖሎጂ በደህንነትና ጸጥታ ዘርፍ እንዲሁም በወታደራዊ ግንኙነቶች ይበልጥ እንዲጠናከር በተባበሩት አረብ ምሬቶች በኩል ያለውን ቁርጠኝነት ለመጥፈ መጥቀስ የበኩላቸውን ጥረት እንደሚያደርጉም ነው ያመለከቱት በተባበሩት አረቢ ምሬቶች ጉብኝት በማድረግ ላይ ያሉት ጄኔራል ብርሃኑ ጁላ በመጪዎቹ ቀናቶች ከተባበሩት አረብ ኤምሬቶች የመከላከያ ሚኒስትር ና የጦር ኃይሎች ጠቅላይታ ማጆር ሹም ጋር እንደሚመክሩ ጠቅሶ ከተባበሩት አረብ ኤምሬቶች የኢትዮጵያ ኤምባሲ ያገኘ ነው መረጃ ያመለክታል ወደ ሌላ መረጃችን ስናመራ የሚኒስትሮች ምክር ቤት የስድስት ወራት እቅድ አፈጻጸም ግምገማ በኮይሻ በማካሄድ ላይ ሲሆን ለአንድ ቀን በሚቆየው የስራ ግምገማ ሁሉም የካቢኔ አባላት እየተሳተፉ ናቸው ተብሏል ይህን ዘገባ እስካጠናቀርንበት ጊዜ ድረስም የኢኖቬሽን ና ቴክኖሎጂ ሚኒስቴር የፕላንና ና ልማት ኮሚሽን የውሃ መስኖና ኤነርጂ ሚኒስቴር እንዲሁም የገቢዎች ሚኒስቴር የስድስት ወራት እቅድ አፈጻጸማቸውን የተመለከቱ ሪፖርቶችን ማቅረባቸው ታውቋል በዚህም የኢኖቬሽንና ቴክኖሎጂ ሚኒስቴር ተጨማሪ ሳተላይት ወደ ህዋ ማምጠቅ የሳይንስና ቴክኖሎጂ ቴክኖሎጂ ፖሊሲ ክለሳ ማድረግ የተሰጦ ልማት ተቋም ማቋቋም መቻሉን በሪፖርቱ ጠቅሷል የሀገሪቱን የአስር አመት መሪ ቅድ አዘጋጅቶ በሚኒስትሮች ምክር ቤት አጽድቆ ወደ ተግባር መግባቱን ያስታወቀው የፕላንና ልማት ኮሚሽን በበኩሉ ኢትዮጵያ ከአፍሪካ ሁለት ሀያላን ሀገራት አንዷ እንዲሁም ከዓለም ሀያ ስድስት ሀያላን ሀገራት አንዷ ለማድረግ ያለመ የቅድ ዝግጅት እየተደረገ መሆኑን በሪፖርቱ አንስቷል የውሃ መስኖና ኤነርጂ ሚኒስቴር ባቀረበው እቅድ አፈጻጸም ሪፖርት ደግሞ የውሃ ተደራሽነትን በአርባ ከተሞች ለማዳረስ አቅዶ በስድስት ወራት ውስጥ የስምንት ከተሞች ፕሮጀክቶች ማጠናቀቁን የጠቆመ ሲሆን በዚህም አንድ መቶ ስልሳ አራት ሺህ ሰዎች ተጠቃሚ መሆን እንደቻሉ በሪፖርቱ ቀርቧል የዳሴ ግድብ አፈጻጸም ሰባ ስምንት በመቶ ሲደርስ የኮሻ ፕሮጀክት አርባ ሁለት በመቶ ላይ መድረሱንም ነው ሚኒስቴር መስሪያ ቤቱ በሀይል ማመንጫ ግድቦች ዙሪያ ባቀረበው ሪፖርት የጠቀሰው በዚህ መድረክ ሌሎች ሚኒስቴር መስሪያ ቤቶችም በተመሳሳይ የቅድ ክንውኖቻቸውን አቅርበው ግምገማ ተደርጎባቸዋል ተብሎ ይደረገባቸዋል ተብሎ የሚጠበቅ ሲሆን ሁሉም ተቋማት ባቀረቡት ሪፖርት ላይ ውይይት ከተካሄደ በኋላ ጠቅላይ ሚኒስትር አብይ አህመድ ማጠቃለያ ይሰጣሉ ተብሎ እንደሚጠበቅ የዘገበው ኢቢሲ ነው ኢዜማ ለስድስተኛው የ2013 ዓ ም የአገር አቀፍ የምርጫ ቅስቀሳ ማስጀመሪያ ግብር በአዲስ አበባ ይፋ አድርጓል ፓርቲው ከትግራይ ክልል ውጪ በ448 የምርጫ ወረዳዎች ይወዳደራሉ ያለ ሲሆን 42 ፖሊሲዎችን ስለመቅረጹ እንዲሁም በዚሁ የምርጫ የምረጡ ቅስቀሳ ማስጀመሪያ ግብሩ ላይ ከህገ መንግስቱ አንስቶ እስከ ቋንቋ ድረስ ያሉ ጥያቄዎችን ማንሳቱንም አሳውቋል ፓርቲው አክሎን በ2013 ምርጫ በሰው ኃይል አደረጃጀት በፖሊሲና በሌሎችም በቂ ዝግጅት ማድረጉን ቢመረጥ አገሪቱን ማስተዳደር እንደሚችልም በዚሁ ጊዜ ገልጿል ምርጫው ነፃና ፍትሐዊ እንዲሆን ፖለቲከኞች በነፃነት በመላ አገሪቱ እንዲንቀሳቀሱ ና ዜጎች የፈለጉትን ፓርቲ የሚመርጡበትና እንደ ምርጫ ቦርድ ያሉ ተቋማት የፖለቲካ ድርጅቶችን በኩል አይን የሚመለከቱበት እንዲሆንም ጽኑ ፍላጎት አለኝ ብሏል ኢዜማ ዜናው የፍሳ ነው በቤንሻንጉል ጉምዝ ክልል የመተከል ዞን የጸጥታ ሁኔታ እየተሻሻለ በመምጣቱ የዞኑ መቀመጫ በሆነችው ግልገል በለስ ከተማ ተጥሎ የነበረው የሰዓት ላፊ ማሻሻያ እንደተደረገበት ተነግሯል የሆነው በዞኑ ሰላምና ጸጥታን እንዲያስከብር የተቋቋመው የተቀናጀ ግብረ ኃይል ከከተማ ነዋሪዎች ተወካዮች ጋር በወቅታዊ ጉዳዮች ላይ በተወያየበት ወቅት በከተማው የተጣለው የሰዓት ላፊ ገደብ እንዲነሳ ከተወካዮቹ በኩል ጥያቄ በመቅረቡ ነው ተብሏል በተቀናጀ ግብረ ኃይሉ ተጥሎ የነበረው የሰዓት ላፊ ገደብ ከምሽቱ አንድ ሰዓት ጀምሮ መደበኛ እንቅስቃሴ እንዲታገድ አድርጎ እንደነበረ የተገለጸ ሲሆን በአሁኑ ወቅት የሰላምና ጸጥታ ሁኔታው እየተሻሻለ መምጣቱን ተከትሎ በከተማዋ እስከ ምሽቱ ሶስት ሰዓት ድረስ እንቅስቃሴ እንዲኖር ተደርጓል ዘገባው የኢዜያ ነው የመሰረት ድንጋይ ተቀምጦለት ሳይገነባ ሰባት ዓመታትን አስቆጥሯል የተባለው ና ከ211 ሚሊየን ብር በላይ በሆነ ወጪ በነቀምቴ ከተማ የሚገነባው የማንጎና ቲማቲም ጭማቂ ፋብሪካን ከአንድ ዓመት በኋላ ወደ ምርት ሂደት ለማስገባት ታቅዶ እየተሰራ ነው ተባለ የማንጎና ቲማቲም ጭማቂ ፋብሪካው በ2006 ዓ ም የመሰረተ ድንጋይ ቢቀመጥለትም ፋብሪካው ሳይገነባ ሰባት ዓመት መቆጠሩ የተገለጸ ሲሆን ይህም በህብረተሰቡ ዘንድ ለአመታት የቅሬታ ምንጭ ሆኖ መቆየቱ ነው የተነገረው የነቀምቴ ከተማ ከተማ ከንቲባ አቶ በሪሶ ተመስገንን ጠቅሰው የኢትዮጵያ ፕሬስ ድርጅት እንደዘገበው ፋብሪካው የያዝ አንድ ቀን 2013 ዓ ም ግንባታው ይጀመርለታል የተባለ ሲሆን በ500 ሄክታር ቦታ ላይ እንደሚገነባ ና በአንድ ዓመት ውስጥ የማሽን ተከላው እንዲሁም የውሃና የመብራት ዝርጋታውን ብለውም ሌሎች ተግባራት ተጠናቀው ፋብሪካውን የሚያንቀሳቅሱ ሙያተኞችን በመቅጠር ወደ ምርት ሂደቱ ለማሻገር የታሰበ መሆኑ ታውቋል